እነዚህ ልዩነቶች እየመጡ እንተን ሲሉ እኔም ራሴን ጠይቀው እንዴ አባቴ ቢሆን እኮ እንደዚህ ያሰቃየኝ ለምን አልጠይቀውም ሚል ነገርም መጣ እና መሀል ላይ እናቴ እድሜ ያኔ አራት ነው። አዎ አራት ላይ በደንብ ማደግ ጀመርኩ። ግን እስከ አምስት እስከ ስድስት እሱ ጋር ቆይቻለሁ እስከ ስድስት ዓመት ድረስ እና እናቴስ ብዬ መጠየቅ ጀመርኩ። ማንን? እሱ አጎቴን። እና ይነግረኛል። ይህን ታሪክ የነገረኝ እሱ ነው። ቤተሰቦች እንድትፋቱ ምናምን። እስኪ ንገረኝ እንደው ስጠይቀው አጎቴ እኔ አንድ ጥያቄ አለኝ ጠይቅ እፈልጋለሁ አልክና ጥያቄውን ጠየቅከው። ምን ብሎ መለሳለ? ያው ስጠይቀው በሰዓቱ አባ እናቴስ ነበር ያልኩት። ምክንያቱም ሰፈር ውስጥ የእሱ ልጆች ትምህርት ቤት ሲሄዱ እኔ ሰፈር ውስጥ ነው ሙሉ እና ሰፈር ውስጥ ከሌሎች ጋር እንትን ስል እሱ እኮ እናት የለውም የሚል ነገር እሰማ ነበር እና አባ እናቴስ ብዬ ጠየቅኩት። ያለኝ በሰዓቱ እናትም አባትም የለህም ያለውህ እኔ ብቻ ነኝ፣ ወዴትም ልትሄድ አትችልም፣ እናትና አባትህ እንዲህ ተፋተዋል፣ አሁን የት እንዳሉ የማይታወቁ ብሎ ነበረ መልስ የሰጠኝ በሰዓቱ ማለት ነው። ከዛ በኋላ እሺ ታዲያ አንተ ምን ነህ ስል እኔ እናት ወንድም በሰዓቱም የሚወስድህ ዘመድ ስላልነበር እኔ ነኝ የወሰድኩ ወደ አዲስ አበባ ማመጣው ይኸው አሁን መታህ እኔ ጋር እየኖርክ ነው ብሎ መልስ ሰጠኝ ማለት ነው። በዛ በትንሽየው ጭንቅላትና እድሜ ይህንን ታሪክ መዝግቤ ውስጥ ቁጭ አደረግ። ቀጥ ከዛም በኋላ እንደዛ ካልኩ በኋላ እስከ ስድስት ዓመት ከምናምን ድረስ እሱ ጋር ነበርኩ። መማር የለም እስከዛ ድረስ መማር የለም ሰራለው ቤት ውስጥ ማለት እነዚህ በልጅ አቅሜ መስራት የምችለውን ያዙኛል። ሱቅም ምላከውን ይኔ የእሱ ልጆች ቁጭ ብለው ምላከውን ይኔ የሆነች ቦታ እንትን ለማለትም እኔ ሆነኝ የምላከው ሰው ለመጥራት ምንም ለማለት። ከዛ ሀሳቤ የነበረው በቃ እንዲህ ሰፈር ውስጥ ስወጣ ሱቅም ስላክ ምናምን አይነበር ጎዳና ላይ ያሉትን ልጆች እና እኔ እኮ እንደነሱ ብሆን የምቆጣጠረኝ አይኖርም ማለት በቃ ነጻነት ይኖረኛል የሚለው ነገር ወይ ምግብ እንደፈለግኩ አገኛለሁ የሚለው ነገር ሀሳቢ አይምሮ ላይ መጣ። እዚህ ቤት ውስጥ ሆኜ ካሉት እኩዮቼ ጋር ትምህርት አልማር፣ መሰረታዊ ነገሮች አይሟሉልኝ እና ያጣሁት ነገር ብዙ ነው ብሎ ያሰበው ውስጥህ በተላክና አገልግሎት ለዛ ቤት በሰጠ ቁጥር ወደ ውጭ ስትወጣ የምታያቸው ልጆች፣ በጎዳና ላይ ያሉ ልጆች ከኔ የተሻለ እኔ ያጧቸውን ነገሮች የማግኘት እድል አላቸው ብለህ አሰብክ? አዎ፣ ምክንያቱም በሰዓቱ ወደ ውጭ ስወጣ ወይ ሲበሉ ነው የማገኛቸው፣ ወይ ሲጫወቱ ነው የማገኛቸው፣ ብቻ የሆነ ነገር እየሰሩ ነው የማገኛቸው እና እነሱ የሚሰሩትን ነገር እኔ ቤት ውስጥ አልሰራው። እኔ ቤት ውስጥ እያለው ያልሰራሁትን ነገር እነዚህ ጎዳና ላይ ያሉ ልጆች፣ እዚህ ቦታ ያሉ ልጆች እንዴ ሊሰሩ ይቻሉ? እኔስ ለምን ከእነሱ ጋር ሆኜ ይህን ነገር መስራት አልችልም? እንደነሱ መጫወት ለምን አልችልም? ለምን እንደነሱ መመገብስ አልችልም አብሬ በደስታ ብዬ ራሴን ጠየቅኩ። ከዛም በኋላ ያው ሳያቅ እኔ ከቤት ጠፋለሁ። ወደ ሱቅ ስላክ በዛው ጠፋው። ያው ህፃን ልጅ ነኝ እና ያገኘሁትን አስፓልት ብቻ ዝም ብዬ ማቋረጥ ነው። ልክ መሻገሪያ ስደርስ ሰውን አሻግሩኝ እላለሁ። የት ሄደህ ነው ሲሉኝ፣ የአዲስ አበባ ሰውም ይጠይቃል። ወዴት ነው የምትሄደው ሲሉኝ፣ አይ እዚህ ጋር ተልኬ ነው እላለሁ። የት ነው የምትሄደው? አይ እዚህ ጋር ተልኬ ነው። ከዛ ሁሉም ያሻግረኛል። ጠፍቼ ወደዚህ አካባቢ እመጣለሁ ማለት ነው። እና እዚህ ሰፈር ሳይ አሉ ወደ ኮሌጅ አካባቢ ነበሩ፣ እንደዚህ ከስታዲየም ወደ ኮሌጅ ኮተቤ ኮሌጅ አካባቢ አይጠፉም እንዲ የጎዳና ልጆች ነበር። እና ከእነሱ ጋር ነበር የምውለው። እነሱም በቃ ትንሽዬ ልጅ ስለነበርኩ ወዲያ ተቀበለ። የዛሬ 14 ዓመት አካባቢ አይደል ለምትለኝ፣ 20 ዓመት ነው። እሺ። እና ተቀበሉኝ። ከዛ በኋላ እነሱን መላክ ሲፈልጉ እኔን ነው የሚልኩት። የሆነ ነገርም ሲፈልጉ እኔን ነው። ምክንያቱም ከእነሱ ጋር ተቀላቀልኩ በቃ እንደመጣው። አሁን እንደውን ቀለል አድርገህ ይገርማችኋል፣ አስፋልት ሲሻገር እንዲህ ነበረ፣ ከዛ አገኘኋቸው ተቀላቀልኩ እንደምንለው ቀላል ነበረ። ስትቀላቀል ቤት ውስጥ የነበርክ ልጅ ነህ፣ ያጣሃቸው ነገሮች እንደተጠበቁ ሆነው፣ ለማንኛውም ግን ቤት ውስጥ አለ፣ ቤቱን የሚመራ ሰው አለ፣ ልጆች አሉ፣ ትምህርት ቤት የሚሄዱ የሚመጡ፣ ሲመሽ የራሱ የሆነ ስርዓት ያለው የምትበሉበት የምትተኙበት ምናምን፣ በቤተሰባዊ ፍቅር እና መመሪያ የሚተዳደር ቤት። ከዛ ውስጥ አንድ ልጅ ወጣ፣ ስሙ ሞገስ ይባላል። የሆነ ቦታ ደረሰ፣ አስፋልት ላይ ልጆችን አገኘ። ከዛ ተቀላቅሎ እንደ ማንኛውም ቀን ሊያሳልፍ አይችልም። ምንድን ነው የተፈጠረብህ ስሜት? ወደ ጎዳና እንደወጣው ከልጆቹ ጋር ቀጥታ መቀላቀል ይከብዳል። አንደኛ እንዲህ ይህ ልጅ የሆነ ነገር ቢሆንስ እኛ ጋር ብሎ አያቀርቡኝም ነበር ብዙ ጊዜ ከእነሱ ጋር ሳልቀርብ፣ እነሱ አካባቢ ግን እውል ነበር። ምግብ ሲበሉ
ና አንብላ ይሉኛል እበላለሁ። መተኛ ይቸገር ነበር አብሶ ጎዳና ላይ በጣም እንትን የሚለው ነገር ደግሞ በሰዓቱ ለብሽ የወጣሁት ምንም ነገር እንትን አለምና ቲሸርት ነበር ለብሽ የወጣሁት እና ሲሊፐር ነው ያረኩት ሶጣ በጣም ነበር እየመሸ በሄደ ቁጥር በጣም ነበር የሚበርደው አንደኛ ረሃብም አለ ሁለተኛ ብርዱ ሲጨመር በጣም ነበር የሚከብደው በጣም እና እነሱ ያ የተራረፈ ምግብ ሰው የሰጣቸውን ምናምን ሲበሉ ናንብ ላይ ልኝ እበላለሁ ነገር ግን እንደዛ ቢያበሉኝም በደንብ አላቀረቡኝም እዛ ጋ የሆነ ነገር ቢሆንስ ይሄ ልጅ ምናም ሚል ነገር ስለነበረ ወደ እነሱ እንድቀርብ አልፈለጉም መጀመሪያ አካባቢ ማለት ነው ከዛ በኋላ ግን እነሱ ጋር የቆየው በሄድኩ ቁጥር ማለት እዛው እነሱ አካባቢ ባዩኝ ቁጥር ይሄ ልጅ የሆነተን ቤተሰብ የለውም ማለት ነው የሚቆጣጠሩ የለም ማለት ነው ምናም ሚል ነገር ሀሳብ መጣ ይመስለኛል እነሱ ጋርም እና ወደ እነሱ እንድቀላቀላቸው ፈቀዱልኝ እነሱ ጋር ብቀላቀልም ይሄ ብርዱ ምናምን የሚቀር ነገር አለ ምክንያቱም ጎዳና ላይ ሲታደር ፀሐይ ብርድ ሰው መለመን ምናምን አለና ሰው ሲለመን ደግሞ ከመስጠት ይልቅ ማንቋሸሽን ይመርጣል ምክንያቱም እኛ እዛ ጋር ለብሰን የምንቀርበው ንጹህ ልብስ አይደለም እንደማንኛውም ሰው የምንቀይረው ልብስ አይደለም ለብሰን የነበረው ቆሻሻ ልብስ ነው በጣም ቆሻሽ ኢቭን ሻወር እንኳን መውሰድ እስካንችል ድረስ በጣም እንትን እንል ነበር የሰው ልጅ ደግሞ ካልታጠበ እንትን ካላለ ጠረኑ ይለወጣል እና ብዙ ሰው ያይን የነበረው ያንቋሸሽን ነበር ምናምን እና አንድ ወጣት ግን ነበር ሁሉ ጊዜ እየመጣ ምግብ የሚሰጠ ሁሉ ጊዜ እና በመጣ ቁጥር ከኔ ጋር ነው የሚያወራው እንጫወታለን ጫዋታዎችን ያጫውተኛል ምናምን ነገርና ከዚህ ለመነሳት ፈልጋለሁ ወይ አለ አይ እኔ እነሱን ጥዬ መሄድ አልፈልግም ያልኩት መጀመር ምክንያቱም እነሱን ለምጃቸዋለሁ አይ እኔ አልፈልግም ምናምን ስለው እሺ በቃ ብሎኝ ይሄዳል ሁሌ በመጣ ቁጥር ይሄን ጥያቄ ያነሳልኛል መሄድ ፈልጋለሁ ከዚህ መነሳት መለወጥን ፈልጋለሁ ሲለኝ የሆነ ቀን ላይ በቃ እሺ ምናምን ነገር ከዛ በቃ እሺ እኔ ነገሮችን አመቻችቼ እመጣለሁ አለ ነገር ግን ሁሉ ጊዜ እየመጣ ምሳ በፌስታል እያደረገ ሁሉ እያመጣ ይሰጠን ነበር ምግብ እያረገ አመቶ ይሰጠን ነበር እና ሁሉ እሱን ነበር እየበላን እንትን ምንለው ይመጣል ያጫውተናል እንደሌላው ሰው አይደለም ትሪት የሚያረጋን በቃ ፍቅር ይሰጠን ነበር ከዛም በኋላ ይመስለኛል ከወይዘሮ ሙዳይ ጋር ያወራሉ ከዛ ወደ ዛ በጎ አድራጎት እንድገባ ነገሮችን አመቻቸልኝ እሱ ልጅ ነበርኩና ቀጥታ እንደመጣው ወይዘሮ ሙዳይ ነው ፊት ለፊት ያገኘሁት ከዛና እስኪ ናም ብላ አጠራች ቢሮ ቁጭ ብለን አወራን ስናወራ እንዴት ነበር እንዴት ወደዚህ ሰፈር ልትመጣ ቻልክ ምናም የሚለውን ነገር ጠየቀችኝ ያለውን ነገር በሙሉ አስረዳኋት አጎቴ ጋር እንደነበርኩኝ በደል ደርስብኝ እንደነበር ሁሉንም ነገር አስረዳኋት ከዛ በኋላ በቃሽ ብላ እገባለሁ ሙሉ የሚያስፈልገው ነገር እነዚህ ከመንግስት አካል እንትን የሚያስፈልጉ ነገሮች ወረቀቶች በሙሉ ተሟልተው እንድገባ ተደረገ ከዛ ዛመኖር ጀመርኩ እንቀጥላለን